ከተከሳሾቹ ስድስቱ በንፋስ ስልክ ላፍቶ ከፊለ ከተማ ወረዳ 11 ና 12 ከዋና ስራ አስፈጻሚ እስከ ባለሙያ እርከን የሚገኙ ናቸው መልካሙ በቃና ሶቪየት አበበ ታያቸው ጥበብ ማህሌት ጋሼ ቡሽን ሰብለ በቀልና ጸጋ አበራ ወንድሙ ሌሎች መላኩ ክፍሌ ከበቡሽ አበበ ኪሩት ግርማ ዳባ በዳዳ ፀሐይ መንገሻ አለሙ ሾምቤ ዮሐንስ ተረፈ አለም ለበታና ፉፋ በዳዳ ደግሞ ከወረዳዎቹ አመራሮች ጋር በመመሳጠር ወንጀሉን ፈጽመዋል የተባሉ ናቸው እንደ ፍትህ ሚኒስቴር አቃቢ ክስ ሁሉም ተከሳሾች ስልጣን ያላግባብ መገልገል ከባድ የሙስና ወንጀል የተከሰሱት ወንጀሉ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 እና ወረዳ 12 ነው በመሳጠር በተፈጸመው ወንጀል በህግ ወጥ መንገድ 56 ሚሊዮን ብር ግምት ያለው 352 ካሬ ሜትር ቦታ ተመዝብሯል የሚል ነው ይህን ቦታ በክስ መዝገቡ የተጠቀሰው ፉፋ በዳዳ የተባለ በድለላ ስራ የሚተዳድር ግለሰብ ባዶ መሬት ገዝቻሉ በሚል ሌሎችን በክስ መዝገቡ የተካተቱ ተከሳሾች መብት እንዲፈጠርላቸው አድርጓልም ተብሏል በክስ መዝገቡ ከተካተቱ 15 ግለሰቦች በግል ስራ የሚተዳደሩት ከአመራሮቹ ጋር በመመሳጠር የአካባቢው ነዋሪና አርሶ አደር ሳይሆኑ ናቸው በማለት 352 ካሬ ቦታ በመዝበራቸው ነው አቃቢ በከባድ ሙስና ወንጀል የከሰሳቸው መልካሙ በቃና የተሰኘው የንፋስ ስልክ ላፍቶ ክፍለ ከተማ ወርዳ 11 ዋና ስራ አስፈጻሚ እንዲሁም የወርዳ 12 አቻው ሶቪየት አበበ ያልተያዘው የወርዳ 11 መሬት ልማት ቤት የውል ሰንዶች አጣሪ ወሳኝ ባለሙያ ታያቸው ጥበብ ሌላኛው ያልተያዘችው የመስክ ልኪት ና ካርታ ዝግጅት የቴክኒክ ባለሙያ መሀሪ ትጋቼ በመሰል ሙያ ተሰማርታ የነበረችው ሰብለ የመብት ፈጠራ ቡድን መሪ የነበረው ጸጋ በራውን ድሞ መሪት የሚተላለፍበትና ካርታ የሚገኝበትን አሰራር በመጣስ የጥቅምት ስር በመፍጠር የወንጀሉ ዋና ተካፋይ መሆናቸውን ነው አቃቢ በክሱ ያመላክትም ክሱ የቀረበለት የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሉት በቁጥጥር ስር ካሏሉት ሁለቱ ግለሰቦች ባሻገር ቀሪዎቹ 13ቱ ማረሚያ ሆነው እንዲከታተሉ እንዲከታተሉና የክስ መቃወሚያ ካላቸው ለመቀበል ለጥቅምት 1 2017 ዓ ም ተለዋጭ ቀጥሮ ይዟል ይህ በእንዲህ እንዳለ በክስ መዝግቡ የተካተቱ ግለሰቦቹ አስቀድሞ ተጠረጥረው በነበረበት የሙስና ወንጀል ጉዳዮች በክፍለ ከተማ ቆሬታ ሰሚ ኮሚቴ አመራሮች ቀርቡ በሙስና የተገኘው መሬት እንዲመክን ውሳኔ ከተሰጠበት በኋላ ወንጀላቸውን ለመሸፈንና ከደሞ ንጹህነን ለማለት ሌላ ጥፋት በመፈጸማቸው አዲስ ምርመራ እየተጣራባቸው ስለመሆኑ ከአዲስ አበባ ከተማ አስተዳደር የተገኘው መረጃ ያስረዳል ይሁም ተከሳሾቹ የክፍለ ከተማው ቅሬታ ሰሚ አመራሮች ጎቦ ጠይቀውናል በማለት ሀሰተኛ የስልክ ቅጂ ከኢትዮ ቴሊኮም አንድ ሰራተኛ ጋር ተመሳጥረው አመራሮቹን እስከ ማሳሰር ደርሰዋል ነው የተባለው ይሁን እንጂ በአቃቢ የክስ መዝገብ የተካተቱት 15 አምስቱ ግለሰቦች በአስተዳድሩ የጸረ ሙስና ግብር ኃይል ልዩ ክትትልና ምርመራ ወንጀሉን ስለመፈጸማቸው የተረጋገጠ በመሆኑ ከዚህ ወንጀል ለማምለጥ ሌሎችን የመጠላለፍ መንገዳቸው ተጨማሪ ጥፋት በመሆኑ በዚህ ጉዳይ ሌላ ምርመራ እየተካሄደባቸው መሆኑንም ለማወቅ ተችሏል